ሰላም ውዶቼ እንደናችሁ ሰላም ናችሁ? ሁሉ አማን ነው? ዛሬ ደግሞ በጠረቤዛ ዲኮር ነው የተገናኘነው። በጣም የምታምር ቆንጆ ልጅ ነች። እንግዲህ ተከታተሉኝ፣ ወደ አሰራሩ እንሄዳለን። እንግዲህ እየተከታተላችሁ ሲዲ መቀስና ቀለም ማንኪያ ነው የሚያስፈልገን። መጀመሪያ ቀለማችንን እናዘጋጅና ቀለማችንን እናደርጋለን ማለት ነው። የፈለጋችሁትን ላይ ቀለም እኔ ያለኝ ነው ያደረኩት ያለሁት። እናንተ የፈለጋችሁትን ቀለም ቀብታጋችሁ እስከሚደርቅ ድረስ በትዕግስት መጠበቅ ቀለማችሁን ትቀብታላችሁ። ለቤታችሁ ቆንጆ ዲኮር ነው ያመጣውላችሁ። የምታምር አታችሁት የለ ለፈለጋችሁት ለግድግዳም ለምንድነው የሚባለው ለጠረቤዛም ላይ የፈለጋችሁት በር ውጪ በራችሁ ላይ ሊገባ ሲል ማለት ነው። ድሬሲንግ ቴብል ላይ እንደዚህ በቃ ወቴቨር ይሄው እንደዚህ ይደረጋል። እስከምትደርቅ ድረስ ቀለማችንን እንዘጋና እንጠብቃታለን። ከዛ ምን እናደርጋለን መሰላችሁ? እዚህ ጋር ሌላ የቀባሁት ነው ያዘጋጀሁት አለኝ። በሱ ልክ እንደዚህ እንደካና እዚህ ድረስ እናደርግና ልኳን ይዘን እዚህ ጋር እንቆርጣታለን። ሳገን ቆርጥ እዚህ ጋር ቆርጣችሁ ልክ እንደዚህ ትቆርጣለች። አሁን እቺኛው እስከምትደርቅልን ድረስ ወደ ስራችን እንሄዳለን ማለት ነው። የሲዳችንን አዘጋጅተናል። እንደምንፈልገው እንገለብጠውና አሁን እንጀምራለን። አሁን የምንጀምረው ከቢጫ ነው። ቢጫችንን እናዘጋጃለን። እንገለብጥና እንደዚህ እናጣብቃለን። ቢጫችንን ቀስ አድርገን እናጣብቃታለን ቢጫችንን። አሁንም እንደገና እንቀጥላለን እያራረቅን። አሁንም እያጥያል ቢጫችንን እያይዛለን። 7 ምን የሚያስፈልጋል? 7 ቢጫ፣ 7 አረንጓዴ፣ 7 ቀይ ቢጫችንን እናደርጋለን። ቶሎ በያን እቺን እንደዚህ እናደርጋለን። ቢጫችንን ገልብጠን 3 ሌላ ቢጫ አለች እዚህ ጋር 4 3 ይቀረናል። 5 2 ይቀረናል። 5 አሁን ደግሞ 6 አንድ ይቀረናል። 6 ቢጫችን እናደርጋለን። ያው እንደዚህ እናደርጋለን። ከዛ 7ኛዋን እንቀጥላለን። 7ኛችን እናደርግና ቀስ ብለን 7ኛችን እናደርጋለን። እዛው እቺ ያው ቢጫችንን ያዘጋጀን። አሁን እስቲ ቢጫዋ ለምትደረገዋን ነገር እቺ ትናች እቺኳን ውስጧን ቶሎ ብለን ሳይደርቅብን ውስጧን እናደርጋለን ማለት ነው። ጫፍጫፏን ቀስ እያልን እቺን ጋር እናስገባለን። መቼም እንደምትወዱት ተስፋ አደርጋለሁ። ስራ ፈታሽ እንዳትሉ መቼም ማንኪያ ፕላስቲክ ማንኪያ ለምሳሌ ተጠቅማችሁ የምታስቀምጡት ማንኪያ ነገር ስለማትጠቀሙት ከምትጥሉት ጥባጋችሁ ዲኮር መስራት በቃ ፊኒሽ። ይዘን እንትሩ ለምን እንደሚጣለው በቃ እንትን ላይ ይውላል፣ ጥቅም ላይ ይውላል። ነዛጋችሁ ማያስ በጣም ቆንጆ ዲኮር ነው፣ ተጠቀሙ። እንግዲህ በቀን ያለኝን አንዳንዷን አወጣለሁ። ስለምታበረታቱኝ በጣም ነው የማመሰግነው ውዶቼ፣ በጣም ነው የምወዳችሁ። አሁን ደግሞ አረንጓዴያችንን በጣም ተጠንቅቀን አረንጓዴያችንን እንደዚህ እናደርግና ስችጓ ቀስ ብለን
በቢጫው ትክክል አረንጓዴያችን እናደርጋለን ማለት ነው። ሲቸገር አረንጓዴያችን ቀሰቅን እንደዚህች ሌላውን አረንጓዴ እናመጣለን። እንትን እንዳትልብን በራሱ ትክክል ያደረጋችን ሲቸገር አትቃጠሉ። እንደዚህች በጣም የምታምረው አሁንችን አረንጓዴ እንደዚህ እናደርግና አሁንችን እንደዚህ ቀሰቅን እንደዚህች እንጀት እንዴጥች ለፈለጋችሁ ይሄ ለተፈለገው ነው። ለግዳም ለሁሉ ነገር እንደተመቻችሁ ግን ታምራለች። ተጠቀሙ። እንደምትወዱት ተሰልክ ግን አስተያየትም ጻፉልኝ። ቆንጆ ነው ቆንጆ አይደለም ብላችሁ እኮ በቃ እኛ የምንወዱ ለምን ማሰሪ እንዳትሉኝና እንደምትታያችሁ ተስፋ አድርጋለሁ። አያችሁት? ምርጥ ናት አለ ምርጥ ዲኮር ያ ቀሳ ገናው ቀያችን እቺ ቀረችን። ቀዩ ከቢጫው ትንሽ ከፍ ነው የሚለው። እሺ እንዳትረሱ። ቀዩ ከቢጫ ስለሚል ከሱ ትንሽ ከፍ አድርጋችሁ እንትን እንዲላችሁ ማዘጋጀት። ከዛ በቃችን ቀስ ብላችሁችን ጫፏን ልክታጋችሁ ከስራው ማድረግ ነው የሚጠበቅባችሁ። ከስራ ቀስ ብላችሁ ሳትቃጠሉ እዚች ጋር በቃ 7 ነው እዚያጋችሁ ሰሱ እዚያጋችሁ ማኖችን ለሰሩና እዚያጋችሁ ያዝ ቆንጆትናስ አሰጋችሁ ለተቃጠሉ ጫናጋችሁ ዛት ዘንድሮ እንግዲህ በሲዲም በምንም ሊሰራ አይጠፋም። ማንካም ጋር ገብቼላችኋለሁ። ነገር ምጭልፋ እንደታመጭላችሁ በጭልፋ የሚሰራ በተሰበረ ጭልፋ እንሰራለን። እንግዲህ እንዳትቀበልች ግዴታ መጫን ይጠበቅባታል። እንዲህ ሰጫን እንዳትቀበል እንደዚህ ያዘዛረን ቀስ እያደረግን ያንካችንን ቀስ እያደረግን ያጣበቅን ማያዝ ቆንጆ ዲኮር ናት። ግድግዳችን ማላይ ማስቀመጫ ድሬሲንግ ቴብላችን ዋቴቨር ቆንጆ ናት። ሰርታችሁ ተጠቀሙ። መቼም እንደዚህ አስተያየት ስጡኝ በእናታችሁ። መቼም ኮመንት አስፈልገኛል። እዚህ ቆንጆ ነው ቆንጆ አይደለም ብላችሁ ዝም ብላችሁ ሳርዬ ቆንጆ ነው ብላችሁ እንዳትሉኝ። ጥፋት ካለ ይሄ እንደዚህ አይደለም ሳርዬ ነስታኪ ይሄ ቆንጆ አይደለም ለዚህ አጊውና ነገር በእናታችሁ እኔ በራሴ ስለምሰራ በቃ እንትኔንም እንዳስተካክል እናንተ ይሄው ማችን ቀስቻችሁ ይሄው ጫን ያደርጋችሁ እንዳትርቅባችሁ የተጫናችሁ ማስተካከል በጣም ቆንጆ ናት። አበባ ናት። ዘንድሮ መሰራ ነገር የለም። ሰርተን
ቆንጆ አበባ ናት። ታችሁ ተጠቀሙ። ጥፍር ቀለም ስቴሽነሪ ደግሞ አለ ቀለም whatever ቀለም ገዝታችሁ እሷን አሁን ማልፈልገው ጥፍር ቀለም ነው ያልኩት። ማልፈልጋችሁ ለምን አንዳንዴ ጥፍር ቀለሞች ድርቅ ቁፍር ይልባችሁ የለ እሷን እዛ መጠቀም ነው። እንዴት ናት? ታምራለች አይደል? በእናታችሁ ጻፉልኝ። ለዚህማ ኮሜንት በጣም ጻፉልኝ ፈልጋለሁ። በቃ ጨላችሁን በዲኮር ጨላችሁን ድቁ ማለት ነው። እንግዲህ ያለኝን የውጭ ዋጥቻለሁ። ደግሞ ሌላ ደግሞ ሰራለሁ። እናንተ የሚጠበቅባችሁ ኮሜንት ጻፉልኝ፣ አበረታቱኝ። እኔ ደግሞ መስራት ነው የሚጠበቅብኝ። ሰራለሁ። አገራችን ሰላም ያድርግልን። ሰብስክራይብ ሼር አድርጉኝ፣ አበረታቱኝ፣ ላይክ አድርጉልኝ። በእናታችሁ አትሊስት እንኳን እንደው ግፋ ቢል አንዳንድ ቪዲዮ ይሉኝ በእናታችሁ። ሰዓት በጣም ብዙ ሰዓት ነው የሚቀረኝ። እባካችሁ ፕሊዝ በጣም ነው የምለምናችሁ። ሰዓት ገና ይቀረኛል። ገና 50 ሰዓት አልሞላኝም ገና ሄጃለሁ። ፕሊዝ እርዱኝ ውዶቼ። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው ለምታበረታቱኝ ሁሉ፣ ሼር ለምታረጉኝ ሁሉ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ እያልኩ ነው። እንዳትልባችሁ ሰርታችሁ ጌጣችሁ ይሄው እንዴ ታዲያ አሁን ልደት ምናምን ሲኖራችሁ ማንኪያ ተጠቅማችሁ ይዘን ትሯለች ትጣለለ እሷን አለመጣል ሳትጥሏት ምን ታረጉታላችሁ? ጠባጋችሁ ቆጫጋችሁ ያው እንደዚህ ዲኮር መስራት ይችላልችሁ። በጣም ቆንጆ የደረቀተ እንደዚህ ደግሞ የደራረቁ ደግሞ ጥፍር ቀለሞች ምናምኖች የማያስፈልጉ ጥፍር ቀለሞች ካሉ በዛ ላይ ደግሞ ሼፕ ጥፍር ቀለሞች አሉ። እነሱ እንደዚህ ታጋችሁ ደግሞ ቅብበት ታጋችሁ ተጠቀሙ። በተረፈ በጣም ነው የማወዳችሁ፣ በጣም ነው የማመሰግነው። አስተያየት ስጡኝ፣ ኮሜንት ጻፉልኝ። በጣም ነው የምወዳችሁና አደራ ሀገራችን ሰላም ያድርግልን፣ ያዋደን ያፋቀን። አመሰግናለሁ።